higher order derivatives of a function ስናይ higher order የተባለው ለምን እንደሆነ እናያለን። ለምሳሌ f derivative ማለት ከማን ጋር እኩል እንደሆነ አይተናል። limit of f of t minus f of x over t minus x as t approach to x ብለን አይተን ነበር። እና ለምሳሌ f of x x square plus 1 ቢሆን f derivative at x ምንድነው የሚሆነው? f derivative at x ይሄን ደሪቬት ስናደርግ 2x ነው የሚሆነው እና ድጋሚ f ደሪቬት ያደረግነውን ደግሞ ድጋሚ f ሰከንድ ደሪቬት ስናደርግ 2x ን እንደገና ደሪቬት ማድረግ ነው። የ2x ፓወር 1 አለ 1 ጊዜ 2 ይሆናል። ከፓወሩ 1 ስንቀንስ ያው x ዘ ፓወር ኦፍ 0 ነው የሚሆነው 2 ይሆናል። ስለዚህ ሃየር ኦርደር ደሪቬቲቭ ስንል ሰከንድ ኦርደር ሰርድ እያልን ደሪቬት ያደረግነውን ድጋሚ ደሪቬት እያደረግን ስንሄድ ነው እንግዲህ ሃየር ኦርደር የምንለው እና ያው f ሰከንድ ደሪቬት ማለት እዚህ ጋር እንደምናየው ምን ከማለት ጋር እኩል ነው? f ደሪቬት አድርገን እንደገና ደሪቬት ስናደርግ f ደሪቬቲቭ ኦፍ x አድርገን ድጋሚ ያን ደሪቬት ያደረግነውን ደሪቬት ስናደርግ ያ ሰከንድ ደሪቬት ይባላል። ዘ ሰከንድ ደሪቬቲቭ ኦፍ ፋንክሽን f ይባላል። ስለዚህ በሊሚት ስንጽፍ ይሄን f ሰከንድ ደሪቬቲቭ ኦፍ x ምንድነው የሚሆነው? ሊሚት ኦፍ f ደሪቬቲቭ ኦፍ t ማይነስ f ደሪቬቲቭ ኦፍ x ኦቨር t ማይነስ x ነው። as t approach to x ይሆናል ማለት ነው። እና እዚህ ጋር እንደምናየው find the second derivatives of x ማለት የፋንክሽኑ እያንዳንዱ ፋንክሽን ሰከንድ ደሪቬቲቭ እንድናገኝ ነው የተፈለገው። እዚህ ጋር f of x equal to x square አለ። f ደሪቬቲቭ at x ምን ይሆናል? ፈርስት ደሪቬቲቭ ማለት ነው። f ደሪቬቲቭ at x 2 ወደ ኮኤፊሺየንት ሲሄድ 2x ይሆናል። ከፓወሩ 1 ስንቀንስ 2x ዘ ፓወር ኦፍ 1 ያው 2x ነው የሚሆነው። ሰከንድ ደሪቬቲቭ ደግሞ ምንድነው የሚሆነው? 2x ን ደሪቬት ስናደርግ ማለት ነው። ፓወር 1 አለ 1 ጊዜ 2 ይሆናል። ስለዚህ ሰከንድ ደሪቬቲቭ የx ስኩዌር 2 ነው የሚሆነው። እንደገና b ላይ x ኪዩብን ስናይ መጀመሪያ ፈርስት ደሪቬቲቭ ስናደርግ f ደሪቬቲቭ at x ምንድነው የሚሆነው? 3 ወደ ኮኤፊሺየንት ይሄዳል። 3x ከፓወሩ 1 እንቀንሳለን ስኩዌር ይሆናል። ሰከንድ ደሪቬቲቭ ደግሞ ምን ይሆናል? 2 ከ3 ጋር ሲባዛ 6 ይሆናል። x ዘ ፓወር ኦፍ ከ2 1 ስንቀንስ ከፓወር 1 ይሆናል። 6x ዘ ፓወር 1 6x ይሆናል። ሰከንድ ደሪቬቲቭ f of x sin x አለ። f ደሪቬቲቭ at x ምን ይሆናል? sin x ደሪቬቲቭ ሲሆን cos x ነው የሚሆነው። እንደገና ሰከንድ ደሪቬቲቭን ከፈለግን f ሰከንድ ደሪቬቲቭ at x ስንል cos x ን ደሪቬት ማድረግ ነው። cos x ን ደሪቬት ስናደርግ ምን ይሆናል? ማይነስ sin x ነው የሚሆነው። ስለዚህ f of x የተሰጠው f ሰከንድ ደሪቬቲቭ ኦፍ x ወይንም sin x ን ሁለት ደሪቬት ስናደርግ ኔጌቲቭ sin x ን ይሰጠናል። እንዲህ ላይ e ዘ ፓወር ኦፍ x ነው ያለውን ደሪቬት ስናደርገው e ዘ ፓወር ኦፍ x ደሪቬት ሲሆን e ዘ ፓወር ኦፍ x ይሆናል። ራሱን ነው የሚሆነው። እንደገና ሰከንድ ደሪቬት ስናደርግ e ዘ ፓወር ኦፍ x ይሆናል። ሰርድም ፎርዝም የምታደርጉ e ዘ ፓወር ኦፍ x እያለ ነው የሚቀጥለው። e ላይ ያለውን ስናይ መጀመሪያ የዚህን ፈርስት ደሪቬቲቭ ስናገኝ ምንድነው የሚሆነው? በፕሮዳክት ሩል መሰረት ነው የምንሰራው። የኤክስ እና የኢ ዘ ፓወር ኦፍ ኤክስ የሁለት ፋንክሽኖች በዚህ ስለሆነ በፕሮዳክት ሩል መሰረት የመጀመሪያውን ደሪቬት እናደርጋለን ታይምስ ሁለተኛውን ደሪቬት ሳናደርግና አባዛለን ፕላስ ከዛ በኋላ የመጀመሪያውን ደሪቬት ሳናደርግ ሁለተኛውን ደሪቬት አድርገን እናባዛለን። ስለዚህ ምን ይሰጣል? ኤክስ ደሪቬቲቭ ዋናው 1 ታይም e ዘ ፓወር ኦፍ ኤክስ ይሆናል ፕላስ ኤክስ ታይምስ e ዘ ፓወር ኦፍ ኤክስ ራሱ e ዘ ፓወር ኦፍ ኤክስ ነው የሚሆነው። ፈርስት ደሪቬቲቭ እንደዚህ ይሆናል e ዘ ፓወር ኦፍ ኤክስ ፕላስ ኤክስ ታይምስ e ዘ ፓወር ኦፍ ኤክስ ወይንም ይሄ ማለት ነው e ዘ ፓወር ኦፍ ኤክስ ኮመን ስናወጣ 1 ፕላስ ኤክስ ነው። ይሄ ደሪቬቲቭ at x ነው። ሰከንድ ደሪቬቲቭን ከፈለግን f ሰከንድ ደሪቬቲቭ at x ከፈለግን ደግሞ አሁንም e ዘ ፓወር ኦፍ x እና የኛው እንደ ሁለት ፋንክሽንን አይተን መልቲፕሊኬሽን ሩል እንጠቀማለን። የመጀመሪያውን ደሪቬት እናደርግና ታይምስ 1 ፕላስ x ን ደሪቬት ሳናደርግ እንጽፍና ፕላስ እንደገና e ዘ ፓወር ኦፍ x የመጀመሪያው ደሪቬት ሳይሆን 1 ፕላስ x ደሪቬቲቭ ነው። ስለዚህ ምን ይሆናል? e ዘ ፓወር ኦፍ x ደሪቬት ሲሆን e ዘ ፓወር ኦፍ x ኢንቱ 1 ፕላስ x ነው ሲደመር e ዘ ፓወር ኦፍ x ታይምስ 1 ፕላስ x ደሪቬት 1 ደሪቬት ኮንስታንት ነምበር ደሪቬት ሲሆን 0 ነው። x ደሪቬት ደግሞ 1 ነው። ስለዚህ ምን ይሆናል?
e the power of ይሄኛውን ስናበዛው e the power of x plus e the power of x x e the power of x ይሆናል ሲደመር እዚህ ጋር e the power of x አለ e the power of x ሲደመር e the power of x 2 e the power of x ይሆናል ሲደመር x e the power of x ይሆናል ስለዚህ e the power of x ኮመን ስናወጣ e the power of x into 2 plus x ይቀራል ማለት ነው ይሄ ምን ይሆናል f second derivative at x ይሆናል እንግዲህ ተመልከቱ f first derivative at x e the power of x into 1 plus x ነው f second derivative at x e the power of x into 2 plus x ነው third derivative ብንሰራ ከፈለግን at x ከፈለግን ምንድነው የሚሆነው ብንሰራ e the power of x into 3 plus x ነው ስለዚህ n derivative አለ nth derivative n ጊዜ derivative ብናደርግ ይሄን ፋንክሽን ምንድነው የሚሆነው e the power of x into እዚህ ጋር third derivative ሲሆን ሶስት አይደል ነው nth derivative ሲሆን n plus x ይሆናል ስለዚህ በዚህ አይነት መልኩ መስራት እንችላለን higher order derivatives ይባላሉ second third fourth እያለን እስከፈለግንበት ድረስ መሄድ እንችላለን ስለዚህ መጀመሪያ ጥቂት ደሪቬቲቮችን ስንሰራ የሆነ ፓተርን እናገኛለን ፈርስት ላይ ስናየው 1 plus x ነው e the power of x ታይም ሰከንድ ላይ ስናገኝ e the power of x ታይም 2 plus x ነው ሰርድ ላይ ስናይ እንደዛው ስለዚህ nth ላይ ለማግኘት ያችን የሶስቷን ፓተርን እናይና ያው ያንን ባህሪ እየደገመ ስለሚሄድ ከዛ ኮንክሉድ ማድረግ እንችላለን እዚህ ጋር f derivative x first derivative ለመስራት በፕሮዳክት ሩል መሰረት የመጀመሪያው x ደሪቬት እናደርግና ከሳይን x ጋር እናበዛለን ፕላስ x ን ደሪቬት ሳናደርግ ሳይን x ን ደሪቬት እናደርጋለን ስለዚህ ፈርስት ደሪቬቲቭ x ደሪቬቲቭ 1 ነው 1 ታይምስ ሳይን x ሳይን x ፕላስ x ታይምስ ሳይን x ደሪቬት ሲሆን ኮስ x ነው የሚሆነው ስለዚህ f ደሪቬቲቭ x በዚህ አይነት መልኩ ሳይን x ፕላስ x ኮስ x ይመጣልናል if second derivative x ለማግኘት ከፈለግን ደግሞ ኢኳል ቱ ምንድነው ይሄን ደሪቬት እንደማድረግ ነው እዚህ ጋር ያለውን ደሪቬት እንደማድረግ በፕላስ የተለያዩ ናቸው sin x ደሪቬት ሲሆን cos x ይሆናል ፕላስ እዚህ ጋር x cos x አለ ብዜት አለ የሁለት ፋንክሽኖች ስለዚህ ፕሮዳክት ሩል እንጠቀማለን x cos x ን ደሪቬት ስናደርግ መጀመሪያ x ን ደሪቬት አድርገን ከcos x ጋር እናበዛለን ሲደመር x ን ደሪቬት ሳናደርግ cos x ን ደሪቬት እናደርጋለን ስለዚህ እዚህ ከውጪ cos x አለ cos x ፕላስ x ደሪቬት አንድ ነው አንድ ታይም cos x ፕላስ x ታይምስ cos x ደሪቬት ሲሆን ኔጌቲቭ ሳይን x ነው የሚሆነው ሶ ምን ይሆናል ይሄ cos x ፕላስ cos x ታይም ኔጌቲቭ ሳይን x ኔጌቲቭ x ሳይን x ይሆናል cos x plus cos x 2 cos x 2 cos x minus x sin x ይሆናል ይሄ f second derivative at x f derivative x እናገኛለን second derivative ለማግኘት ነው መጀመሪያ first derivative ስንፈልግ ያው በፕሮዳክት ሩል መሰረት መጀመሪያ e the power of x ን ደሪቬት አድርገን ታይምስ sin x ን ደሪቬት ሳናደርግ ፕላስ አሁን ደግሞ e the power of x እንዳለው ሆኖ sin x ን ደሪቬት አድርገን e the power of x ደሪቬት ሲሆን e the power of x ራሱ ነው የሚሆነው ታይምስ sin x ፕላስ e the power of x ታይም sin x ደሪቬት ሲሆን ምንድነው የሚሆነው cos x ነው የሚሆነው ስለዚህ ፈርስት ደሪቬቲቭ ምን ይሆናል e the power of x ኮመን ስናወጣ sin x ፕላስ cos x ይሆናል ሰከንድ ደሪቬቲቭ ከፈለገን እዚህ ጋር ሰከንድ ደሪቬቲቭ እዚህ ሁለት ቀስትም ጭረት ማድረግ እንችላለን ለመስራት እንዲያመቸን ደግሞ f2 እንልና x ማለትም እንችላለን ያው ለመስራት እንዲያመቸን ከፈለገን 3 4 ሲሆን አሁን አራት ቀስቶችን ከማድረግ ይልቅ ፎርዝ እንደሆነ ለማሳወቅ ያችን ፓወሯን ብንጠቀም አሪፍ ነው ስለዚህ ሰከንድ ደሪቬቲቭ ስንሰራ ያው e the power of x እና ይሄኛው ተባስተው ነው ፕሮዳክት ሩል ስንጠቀም
መጀመሪያ e the power of xን ደሪቬት እናደርጋለን ታይምስ sin x plus cos xን እንዳለ እንጽፋለን sin x plus cos xን እንዳለ እንጽፋለን ሲደመር አሁን ደግሞ e the power of xን እንዳለ ጽፈን ከዛ sin x plus cos xን ደሪቬት እናደርጋለን e the power of x ደሪቬት ሲሆን ራሱ e the power of x ነው into sin x plus cos x አለ ሲደመር e the power of x times sin x plus cos x ደሪቬት ሲሆን sin x ደሪቬት ሲሆን cos x ነው cos x ደሪቬት ሲሆን ደግሞ ኔጌቲቭ sin x ነው የሚሆነው ስለዚህ እዚህ ጋር ስናይ e the power of x times sin x e the power of x sin x plus e the power of x cos x plus አለ እዚህ እንደገና e the power of x cos x ይሄ ከዚህ ጋር ሲባዛ ኔጌቲቭ e the power of x sin x ይሆናል ስለዚህ ይሄ ኔጌቲቭ ይሄ ከዚህ ጋር ሲጠፋ ማን ይቀራል e the power of x cos x ሁለት ጊዜ ስለዚህ 2 times e the power of x cos x ይሆናል ማን f second derivative at x ይሄንን ይመጣልናል አሁን እዚህ ጋር y equal to f of x ቢኖርን y derivative ማለት ወይም dy by dx ማለት ነው ምን ከማለት ጋር እኩል ነው f derivative at x ከማለት ጋር እኩል ነው ስለዚህ f derivative at x ያደረግነውን ደግሞ second derivative f second derivative at x ማግኘት ከፈለግን ደግሞ ምንድነው የሚባለው d by dx of f derivative at x ከማለት ጋር እኩል ነው second derivative d by dx of f derivative at x እና መጀመሪያ y equal to f of x ስለነበር y derivative ማለት ወይም dy by dx ማለት f derivative at x ሆነ የfን second derivation ለማግኘት ከፈለግን ደግሞ f derivative at xን d by dx ወይንም derivative እናደርጋለን ይሄ second derivative ከማለት ጋር እኩል ነው ስለዚህ second derivative derivation ስናይ ምን ከማለት ጋር እኩል ነው second derivation at x ማለት መጀመሪያ ምንድነው dy by dx አይደል ያደረግነው dy by dx times እንደገና second derivative ስናደርግ ደግሞ d by dx ነው ያደረግነው ስለዚህ second derivation ማለት ከምን ጋር እኩል ነው dy times d ማለት d square y ይሆናል over dx times dx square ይሆናል ስለዚህ second derivation ማለት ነው እና እንደዚህ d square y over dx square ይሄ በምን ሲሆን ነው derivation y equal to ተብሎ የሆነ ፋንክሽን ሲሰጠን እና ይሄኛውን አገኙ ከተባላችሁ ምን ከማለት ጋር እኩል ነው second derivation third derivation ቢባል ምንድነው የሚሆነው third derivation at x ቢባል d cube y over dx cube ነው የሚሆነው ፎርዝም ሲሆን እንደዛው እያለ ይቀጥላል ምን ተብሎ ሲሰጠን y equal to f of x ተብሎ ሲሰጠን ወይም ደግሞ የሆነ ፋንክሽን f of x ቢሰጠን first derivative of x ማለት ምን ከማለት ጋር እኩል ነው d by dx of f of x ከማለት ጋር እኩል ነው second derivation of x ማለት ደግሞ ከምን ጋር እኩል ነው እንደገና d by dx of ምን first derivative of x ከማለት ጋር እኩል ነው ይሄ ማለት ደግሞ d by dx of first derivative of x ማለት እዚህ ጋር ምንድነው d by dx of f of x times d by dx of f of x ስለዚህ second derivation of f of x ማለት ከምን ጋር እኩል ነው d times d square over dx square of f of x ከማለት ጋር እኩል ነው second derivation ማለት ስለዚህ second derivation ማለት ከዚህ ጋር እኩል ሊሆን ይችላል ወይም in terms of y ከጻፈን እንደዚህም ሊሆን ይችላል ያው በፈለግነው ስታይል መስራት እንችላለን እኛ እዚህ ጋር ለምሳሌ find d square y over dx square ማለት second derivation ማለት ነው second derivation እንድናገኝ ነው የተፈለገው እዚህ ጋር y equal to x power of 4 ተሰጥቶናል ያው በቀላሉ second derivation ለመስራት መጀመሪያ first derivation dy by dx ምን ይሆናል
ፎር ወደፊት ሲሄድ 4x ከፓወር 1 ስንቀንስ ኪዩብ ይሆናል dy by dx። እንደገና 4x ኪዩብን ደሪቬት ስናደርግ dy by dxን ማለት ነው ምን ይሆናል? 4x ኪዩብ ደሪቬት ሲሆን 3 ጊዜ 4 12 ይሆናል። x ዘ ፓወር ኦፍ ከ3 1 ስንቀንስ 2 ይሆናል 12x ስኩዌር ይሆናል። ይሄ ማለት dy by dx ታይምስ d by dx ማለት ነው ሰከንድ ደሪቬሽን ወይንም d ታይም d ስኩዌር y ኦቨር ከታች dx ስኩዌር ይሄ 12x ስኩዌር ይሆናል። እና ያው ሰከንድ ደሪቬቲቭ ማለት ነው ይሄኛው። ያው በዛ መሰረት ሁሉንም እንደፈለግነው መስራት እንችላለን። d ስኩዌር y ኦቨር dx ስኩዌር እናገኝ ከተባልን ያው ሰከንድ ደሪቬት የዚህን ሰከንድ ደሪቬሽን አገኙ ማለት ነው። መጀመሪያ ምኑን ነው የምናገኘው? y እና x አይደል ያሉት ቫሪያብሎች dy by dx ነው ለማግኘት የምንሰራው። መጀመሪያ y ን ራሱ ስንጽፍ ምን ማለት ነው? y equal to ln x over cos x ከማለት ጋር እኩል ነው። ይሄ ደግሞ በሎጋሪዝም ህግ መሰረት y equal to ኦቨር ከሆነ ከተካፈሉ ተቀናንሰው ነው ማለት ነው እነዛ ሎጋሪዝሚክ ፋንክሽኖች። ስለዚህ ln x ሲቀነስ ln cos x ጋር እኩል ነው። ስለዚህ y ን ደሪቬት ማድረግ ማለት ይሄንን ደሪቬት ከማድረግ ነው። ስለዚህ dy by dx ወይንም y ደሪቬሽንን ስናገኝ ምንድነው? መጀመሪያ ln x ደሪቬት ሲሆን 1 over x ይሆናል ማይነስ ln cos x ln cos x ማለት 1 over ያው ኮምፖዚሽን ፋንክሽን ነው በቼን ሩል መሰረት መጀመሪያ ln x ማለት 1 over x ከሆነ ln cos x ማለት 1 over እዛ ውስጥ ያለው cos x ይሆናል ታይምስ እንደገና ውስጥ ላይ cos x የሚባል ፋንክሽን አለ። cos x ን ደሪቬት ስናደርግ ማይነስ sin x ይሆናል። ስለዚህ dy by dx ምን ይመጣል ማለት ነው? ኢኳል ቱ 1 over x ማይነስ እዚህ ጋር ማይነስ sin x ታይም 1 ማይነስ sin x ነው ከማይነስ ጋር ፕላስ sin x ኦቨር cos x ይሆናል። ይሄ ፈርስት ደሪቬሽን ወይንም dy by dx ምን ይሆናል? 1 over x ፕላስ sin x ኦቨር cos x ምንድነው? tan x ይሆናል dy by dx ነው። አሁን ደግሞ ድጋሚ ሰከንድ ደሪቬቲቭን ከፈለገን ድጋሚ እዚህ የመጣውን ፈርስት ደሪቬሽኑን ደሪቬት እናደርጋለን። ስለዚህ ይሄን ደሪቬት ስናደርግ ምንድነው? d by dx of 1 over x ፕላስ tan x ደሪቬት ስናደርግ 1 over x ደሪቬት ሲሆን 1 over x ማለት x the power of minus 1 ነው። ማይነስ ወደዚህ ወደፊት ሲመጣ ማይነስ ታይም x the power of ከማይነስ 1 ስንቀነስ ማይነስ 2 ይሆናል። ስለዚህ ማይነስ x the power of minus 2 ይሄ ደግሞ ምን ከማለት ጋር እኩል ነው? ማይነስ 1 ኦቨር x the power of minus 2 ወደ ታች ሲሄድ x ስኩዌር ይሆናል። ማይነስ 1 ኦቨር x ስኩዌር ይሆናል። ማይነስ 1 ኦቨር x ስኩዌር ፕላስ tan x ደሪቬት ሲሆን ምን ነበር የሚሰጠን? sec ስኩዌር x ነው። sec ስኩዌር x ነው tan x ደሪቬት ሲሆን የሚሰጠን። ስለዚህ ሰከንድ ደሪቬሽኑ ይሄ ሰጠን d by dx ስናደርግ dy by dx ይሄን ሰጠን። እንደገና ያንን ደሪቬት ስናደርግ ይሄን ከሰጠን በአጠቃላይ ምን ማለት ነው? d ስኩዌር y by dx ስኩዌር ሰከንድ ደሪቬሽኑ ማይነስ 1 over x ስኩዌር ፕላስ sec ስኩዌር x ይሰጠናል። ስለዚህ በዚህ አይነት መልኩ ደሪቬት ማድረግ እንችላለን። ስለዚህ በተመሳሳይ ሰከንድ ደሪቬት ነበር እያደረግን የነበረው ሰርድንም ፎርዝንም እነዚህ ደሪቬቲቮችን ሃየር ኦርደር ደሪቬሽኖችን እያገኘን መሄድ እንችላለን። ለምሳሌ ቅድም እንዳልነው f ደሪቬት at x ምንድነው የሚሆነው? በሊሚት ስንጽፍ ሊሚት ኦፍ f of t minus f of x over t minus x as t approach to 0 እንል ነበር። እና ሰከንድ ደሪቬሽን f ሰከንድ ደሪቬሽን at x ምንድነው የሚሆነው? ሊሚት ኦፍ f ፈርስት ደሪቬሽን ኦፍ t ማይነስ f ፈርስት ደሪቬሽን ኦፍ x ኦቨር t ማይነስ x as t approach to 0 እያለ ወደ nth ደሪቬሽን ብንሄድ f of nth ደሪቬሽን ኦፍ x ምን ይሆናል? ሊሚት ኦፍ እዚህ ጋርም ሰከንድ ሲሆን
ፈርስት ዴሪቬሽን ነው የወሰድነው። ስለዚህ ኤንስ ሲሆን አንድ እየቀነሰ ኤፍ ኦፍ ኤን ማይነስ ዋንስ ዴሪቬሽን ኦፍ ቲ ማይነስ ኤፍ ኦፍ ኤን ማይነስ ዋንስ ዴሪቬሽን ኦፍ ኤክስ ኦቨር ቲ ማይነስ ኤክስ አስ ቲ አፕሮች ቱ ዜሮ እያለን መጻፍ እንችላለን። ስለዚህ ኤፍ ኦፍ ኤንዝ ዴሪቬሽን ኦፍ ኤክስ ኢኳል ቱ እንደዚህ ይመጣልናል። ስለዚህ እስከ የፈለግነውን ያህል ዴሪቬት እያደረግን መሄድ እንችላለን ማለት ነው። ፋይንድ ዘ ፎርዝ ዴሪቬቲቭ ኦፍ ነው የሚለው። የፎርዝ መጀመሪያ ፈርስት ነው የምንጀምረው። ፈርስት ዴሪቬቲቭ ኦፍ ኤክስ ምን ይሆናል? ፎር ኤክስ ዘ ፓወር ኦፍ 4 ኤክስ ኪዩብ ማይነስ 3 ከ5 ጋር 15 ከፓወሩ 1 ሲቀነስ 15 ኤክስ ስኩዌር ፕላስ 2 ከ6 ጋር 12 ኤክስ እዚህ ፓወሩ 1 አለ 1 ከ7 ጋር ፕላስ 7 ይሆናል። አንድ ዴሪቬት ሲሆን 0 ይሆናል። ሰከንድ ዴሪቬቲቭ ደግሞ ምን ይሆናል? ፈርስት ዴሪቬቲቭ 4 ጊዜ 3 12 ኤክስ ዘ ፓወር ኦፍ ከፓወሩ 1 ስንቀነስ ስኩዌር ይሆናል። ማይነስ አለ 2 ታይምስ 5 2 ታይምስ 15 30 ኤክስ ዘ ፓወር ኦፍ ከቱ 1 ስንቀነስ 1 ነው ፕላስ እዚህ ፓወሩ 1 አለ 1 ታይምስ 12 12 ኤክስ ዘ ፓወር ኦፍ 1 ስንቀነስ 0 ይሆናል። ኤክስ ዘ ፓወር ኦፍ 0 ደግሞ 1 ነው። 7 ዴሪቬት ሲሆን 0 ነው፣ ኮንስታንት ነበር። ሰርድ ዴሪቬቲቭ ደግሞ ስንሰራ ሰርድ ዴሪቬቲቭ ኦፍ ኤክስ ኢኳል ቱ 2 ታይምስ 12 24 ኤክስ ዘ ፓወር ኦፍ 2 ማይነስ 1 1 ማይነስ 1 አለ ፓወር 1 ታይምስ 30 30 ኤክስ ዘ ፓወር ኦፍ 1 ማይነስ 1 0 ኤክስ ዘ ፓወር ኦፍ 0 ኢዝ 1 12 ዴሪቬት ሲሆን 0 ነው። ፎርዝ ዴሪቬቲቭ ላይ ስንመጣ ፎርዝ ዴሪቬቲቭ ኦፍ ኤክስ ኢኳል ቱ እዚህ ፓወር 1 አለ 1 ታይምስ 24 24 ታይምስ ኤክስ ዘ ፓወር ኦፍ 1 ማይነስ 1 0 ሶ ዘ ፎርዝ ዴሪቬቲቭ ኢዝ 24 ይሆናል። እንግዲህ በዚህ አይነት መልኩ ሃየር ዴሪቬቲቮችን መስራት እንችላለን። እንደገና ሳይን ኤክስን ፎርዝ ዴሪቬቲቭ ስንሰራ የሳይን ኤክስ ፈርስት ዴሪቬቲቭ ምንድነው? ኮስ ኤክስ ያው ሳይን ኤክስ ዴሪቬቲቭ ሲሆን ኮስ ኤክስ የሳይን የኮስ ኤክስ ዴሪቬቲቭ ምንድነው? ሰከንድ ዴሪቬቲቭ ሲሆን የኮስ ኤክስ ዴሪቬቲቭ ኔጌቲቭ ሳይን ኤክስ ኤንድ ሰርድ ዴሪቬቲቭ ስንሰራ ደግሞ ሰከንድ ዴሪቬቲቭን ዴሪቬት ማድረግ ነው። ኔጌቲቭ ሳይን ኤክስ ዴሪቬቲቭ ሲሆን ኔጌቲቭ ኮስ ኤክስ ፎርዝ ዴሪቬቲቭ ጋር ስንመጣ ኔጌቲቭ ኮስ ኤክስ ዴሪቬቲቭ ሲሆን ኮስ ኤክስ ዴሪቬቲቭ ሲሆን ኔጌቲቭ ሳይን ኤክስ ነው። ስለዚህ ኔጌቲቭ ታይም ኔጌቲቭ ፖዚቲቭ ሳይን ኤክስ ይሆናል ተመልሶ። ስለዚህ ዘ ፎርዝ ዴሪቬቲቭ ኦፍ ሳይን ኤክስ ኢዝ ሳይን ኤክስ ኢትሰልፍ። ያው በተመሳሳይ y ኢኳል ቱ ኤፍ ኦፍ ኤክስ የሚባል ፋንክሽን ከተሰጠን እና ኤፍ ኤንዝ ዴሪቬቲቭ ኦፍ ኤክስ ኤፍ ኦፍ ኤንዝ ዴሪቬቲቭ ኦፍ ኤክስ ማለት ዲ ዘ ፓወር ኦፍ ኤን ዋይ ኦቨር ዲ ኤክስ ዘ ፓወር ኦፍ ኤን እንደሆነ እናውቃለን። ለምሳሌ እዚህ ጋር y ኢኳል ቱ ኤክስ ታይም ኢን ዘ ፓወር ኦፍ ኤክስ ተሰጥቶናል። ፋይንድ ኤንዝ ዴሪቬቲቭ ነው አገኛለ። የዋይን ኤንዝ ዴሪቬቲቭ ኤንዝ ዴሪቬቲቭ ከማለት ጋር እኩል ነው። ያው ኤንዝ ዴሪቬቲቭ ቅድም ሰርተናል። ምንድነው የሚሆነው? ኤንዝ ዴሪቬቲቭን ስንሰራ ወይም ኤፍ ዴሪቬት አት ኤፍ ኦፍ ኤንዝ ዴሪቬቲቭ ኢዝ ዘ ፓወር ኦፍ ኤክስ ታይምስ ኤን ፕላስ ኤክስ እንደሚመጣ ቀደም ያየነው ነው ይሄኛው። ኤንዝ ዴሪቬቲቭን ስንሰራ ምንድነው የምናደርገው? መጀመሪያ ፈርስት ዴሪቬቲቭን እንሰራለን፣ ሰከንዱን እንሰራለን፣ ሰርድ እንሰራለን። ያን ካየን በኋላ ምን እየሆነ እንደሚሄድ እናያለን። ፈርስት ላይ አንድ ነው ይሄኛው፣ ሰከንድ ላይ ቼንጅ እያደረገ ያለው ይሄኛው ቁጥር። ስለዚህ ኤንዝ ላይ ከሰራን ቼንጅ የሚያደርገው እቺኛው ኤን ነው የምትሆነው። ስለዚህ በዛ እያነጻጸርን መስራት እንችላለን። ሌት ኤፍ ቢ ኤን ታይምስ ዲፈረንሺየብል ፋንክሽን። ኤፍ ኤን ጊዜ ዲፈረንሺየብል መሆን የሚችል ፋንክሽን ነው። ጂ ኦፍ ኤክስ ደግሞ ኤፍ ኦፍ 3x + 1 ነው። ፋይንድ ጂ ኤንስ ዴሪቬቲቭ ኦፍ ኤክስ እና ኤንስ ጂን ኤን ጊዜ ዴሪቬት ስናደርግ ምን ይሆናል? እና መጀመሪያ ጂን ፈርስት ዴሪቬቲቭ ነው ማግኘት ያለብን። ጂ ኦፍ ኤክስ ማለት ምን ማለት ነው? ኤፍ ኦፍ 3x + 1 ማለት ነው። ጂ ኦፍ ኤክስ ማለት ኤፍ ኦፍ 3x + 1 ነው። ጂ ፈርስት ዴሪቬቲቭ ኦፍ ኤክስ ደግሞ ምን ይሆናል? ያው ኮምፖዚሽን ስለሆነ ኤፍ ፈርስት ዴሪቬሽን ታይምስ
ውስጥ ያለውን እንጽፍና 3x + 1 እንጽፍና ታይምስ ውስጥ ያለውን ለብቻ ደርቤት እናደርጋለን 3x + 1ን ለብቻ ደርቤት እናደርጋለን ስናደርግ ምን ይሆናል f derivative of 3x + 1 times 3x + 1 ደርቤት ሲሆን 3 ነው የሚሆነው ሶ ምን ይሆናል 3 times f derivative at 3x + 1 ይሆናል ይሄ ምን ሆኖ ፈርስት ዴሪቬቲቭ g ፈርስት ዴሪቬቲቭ of x g ሰከንድ ዴሪቬቲቭ of x ስንሰራ ደግሞ ምን ይሆናል g ፈርስት ዴሪቬቲቭ of x ይሄኛውን ዴሪቬት ከማድረግ ጋር ማለት ነው ይሄኛውን መልሰን ዴሪቬት ስናደርግ 3 ታይምስ አለ ከዛ f ዴሪቬት of 3x + 1 አለ ኮምፖዚሽን ስለሆነ f መጀመሪያ f ከውጭ ያለውን f ዴሪቬቲቭን ዴሪቬት እናደርጋለን f ዴሪቬት እናደርግና 3x + 1ን እንዳለ እንጽፍና ከዛ ውስጥ ያለውን 3x + 1ን ዴሪቬት እናደርጋለን ዴሪቬት ስናደርግ ምን ይሆናል 3x + 1 ምን ይሆናል እንደገና 3 ይሆናል ዴሪቬት ሲሆን ስለዚህ 3 times f second derivative of 3 so 3 times 3 ኦኬ second derivative of እዚህ ጋር 3x + 1 አለ ታይምስ እቺኛዋ 3x + 1 ዴሪቬት ስትሆን 3 ትሆናለች so 3 times 3 3 ስኩዌር ይሆናል 3 ስኩዌር f second derivative of 3x + 1 ይሄ ምንድነው g second derivative ነው g third derivative ደግሞ ስንሰራ g third derivative at x = second derivative ዴሪቬት ማድረግ ነው second derivative 3x 3 ስኩዌር ያው ኮኤፊሺየንቱ እንዳለ ነው ዴሪቬት ሲሆን 3 ስኩዌር ታይምስ እዚህ ጋር f second derivative of 3x + 1 አለ ኮምፖዚሽን ፈንክሽን ስለዚህ ምንድነው የምናደርገው ከውጭ ያለውን ዴሪቬት እናደርጋለን f second derivative ዴሪቬት ስናደርግ f third derivative of 3x + 1 ይሆናል ከዛ ውስጥ ያለውን እዚህ ጋር 3x + 1ን ድጋሚ ዴሪቬት እናደርጋለን 3x + 1ን ዴሪቬት ስናደርግ እሺ ይሄን ስንጽፈው 3 ስኩዌር ኢንቱ f third ነው የኛው f third derivative of 3x + 1 times 3x + 1 ዴሪቬት ሲሆን ያው 3 ነው የሚሆነው so 3 times 3 ስኩዌር ምን ይሆናል 3 ኪዩብ times f third derivative of 3x + 1 ይሆናል ማን g second derivative ተመልከቱ አሁን ሶስቱንም ማነጻጸር g first derivative ሲሆን 3 times f derivative of 3x + 1 ይሆናል second derivative ሲሆን ደግሞ 3 ስኩዌር ታይም f second derivative 3x + 1 ይሆናል g third derivative ስናደርገው ምን ይሆናል 3 ኪዩብ አያችሁ g third ሲሆን የ3 ላይ ያለው ቁጥርም ኪዩብ ሆነ ሰከንድ ሲሆን ስኩዌር ሆነ ስለዚህ n እየሆነ ነው የሄደው ፈርስት ሲሆን 3 the power of 1 ሆነ ከዴሪቬቲቭ ስለዚህ g አሁን እኛ የፈለግነው g of n the derivative of x ነው የፈለግነው ስለዚህ ምን ይሆናል ከነዚህ አንፃር ስናይ 3 the power of ፓወሩ ስንት ይሆናል 3 the power of n ይሆናል ምክንያቱም ዴሪቬሽኑ 3 ሲሆን ፓወሩም 3 ይሆናል ዴሪቬሽኑ 2 ሲሆን የጂ ፓወሩም 2 ይሆናል ዴሪቬሽኑ n ከሆነ የ3 ፓወር n ይሆናል እንደገና የኤፍም ዴሪቬሽን ምን እየሆነ ነው የጂ ዴሪቬሽን 3 ሲሆን የኤፍም 3 እየሆነ ነው የጂ ዴሪቬሽን 2 ሲሆን የኤፍም 2 እየሆነ ነው ስለዚህ የጂ ዴሪቬሽን n ከሆነ የኤፍ ዴሪቬሽንም n ይሆናል ከዛ ውስጥ ላይ 3x + 1 እንዳለ ይጻፋል ስለዚህ n ዴሪቬቲቭን የምናገኘው ሳምፕሎችን ወስደን ነው ፈረስተን ሰከንድን ሰርድን እንደዛ ሰርተን ከዛ ለኤን ኮንክሉድ እናደርጋለን find the third derivative of f of x ይላል f of x ማለት ደግሞ እዚህ ጋር third derivative ለማግኘት መጀመሪያ f of x ራሱ ማለት ነው absolute value of x time x square ነው ይሄ በሁለት መልኩ ሊጻፍ ይችላል አንደኛ x time x square x cube ሊሆን ይችላል ምን ሲሆን x greater than or equal to 0 ከሆነ ወይንም ደግሞ ኔጌቲቭ x ኪዩብ ሊሆን ይችላል ምን ሲሆን x less than 0 ሲሆን ማን f of x ስለዚህ ሁለቱንም ነው የምንሰራው በሁለቱም ኮንዲሽን ነው የምንሰራው ፈርስት ዴሪቬቲቭን ስናገኝ ፈርስት ዴሪቬቲቭ of x ምን ሊሆን ይችላል
ኤክስ ኪዩብ 3x ስኩዌር ሊሆን ይችላል ኤክስ ግሬተር ዛን ኦር ኢኳል ቱ 0 ሲሆን ወይንም ኔጌቲቭ 3x ስኩዌር ሊሆን ይችላል ኤክስ ሌስ ዛን 0 ሲሆን ይሄ መጀመሪያው ሰከንድ ደሪቬቲቭንም ስንሰራው በተመሳሳይ 2 ታይምስ 3 6x ሊሆን ይችላል ወይንም ኔጌቲቭ 6x ሊሆን ይችላል ኤክሱ ይሄኛው ግሬተር ዛን ኦር ኢኳል ቱ 0 ከሆነ ወይንም እዚህ ጋር ኤክሱ ሌስ ዛን 0 ከሆነ ሰርድ ደሪቬሽኑን ስንሰራ ሰርድ ደሪቬሽን ኦፍ ኤክስ ስንሰራ ምንድነው የሚሆነው 6x ዘ ፓወር ኦፍ 1 ነው 1 ታይምስ 6 ሊሆን ይችላል ኤክሱ 0 ከሆነ ደግሞ ምንድነው 0 ደሪቬቲቭ አንዲፋይንድ ይሆናል ኤክሱ ኢኳል ቱ 0 ከሆነ ኤክሱ ግሬተር ዛን ኦር ኢኳል ቱ 0 ከሆነ 6 ነው የሚሆነው እና ኔጌቲቭ 6 ይሆናል ምን ከሆነ ኤክሱ ሌስ ዛን 0 ከሆነ በዚህ ጊዜ አሁን ኖርማል ቁጥር በሚወጣበት ጊዜ ለዜሮም 0 ሲሆን ብለንም እንደዚህ ነው የምንሰራው ኮንዲሽኑን ኦኬ እዚህ ጋር ኤክስ ግሬተር ዛን ኦር ኢኳል ቱ ሲሆን እዚህ ጋር ኦሬዲ 0 ስላለን ኤክስ ግሬተር ዛን 0 ሲሆን እንዲሁም ኤክስ ኢኳል ቱ 0 ሲሆን ኤክስ ሌስ ዛን 0 ሲሆን ብለን ለሶስቱም ኮንዲሽን ነው የምንሰራው ምክንያቱም ኤክስ ግሬተር ዛን ኦር ኢኳል ቱ 0 ሲሆን 6ን ይሰጣል እንዳንል ኤክስ 0 ሲሆን 6ን አይደለም ይሰጣል ኤክስ 0 ሲሆን 6 ሳይሆን አንዲፋይንድ ነው የሚያደርገው ስለዚህ በዚህ አይነት መልኩ መስራት እንችላለን እዚህ ጋር ፖሊኖሚያል ፋንክሽን እንደዚህ ያለ ፖሊኖሚያል ፋንክሽን ቢኖረን የሱን ደሪቬት ለማግኘት ኤፍ ኦፍ ኬዝ ደሪቬቲቭ ኦፍ ኤክስን ለማግኘት ወይንም እሱ 0 እንደሚሆን ደሪቬት እያደረገን ስንሄድ 0 እንደሚሆን ምን ሲሆን ኬ ግሬተር ዛን ኤን ሲሆን ኤን ምንድነው ዲግሪው ነው ከፖሊኖሚያል ፋንክሽኑ የኬ ዲግሪ ወይንም የደሪቬሽኑ ዲግሪ ከበለጠ 0 እንደሚሆን ለማሳየት መጀመሪያ ኤፍ ደሪቬቲቭ ፈረስ ደሪቬቲቭን ስንሰራ ኤን ታይምስ ኤኤን ነው አይደል ኤን ታይምስ ኤን ታይም ከፓወሩ 1 እንቀንሳለን ኤክስ ፓወር ኦፍ ኤን ማይነስ 1 እንደገና ይሄኛውንም ኤን ማይነስ 1 ታይም ኤኤን ማይነስ 1 ታይም ኤክስ ፓወር ኦፍ ኤን ማይነስ 2 እያለ ይቀጥላል እስከ መጨረሻ ድረስ ሰከንድ ደሪቬቲቭንም ስንሰራ ኤን ማይነስ 1 ከኤን ጋር ይባዛል ከዛ ከፓወሩ 1 ስንቀንስ ኤን ማይነስ 2 ይሆናል እንደገና ኤን ማይነስ 2 ከዚህ ጋር ይባዛል ኤን ማይነስ 1 ታይምስ ኤን ማይነስ 2 ታይም እያለ ይቀጥላል ሰርድ ደሪቬቲቭንም ስንሰራ እንደዚህ እያለ ይቀጥላል ማለት ነው እንግዲህ ኤፍ ኦፍ ኤን ማይነስ 1 ደሪቬቲቭ ስንሰራ ከፊት ማን ይቀራል ኤን ታይምስ ኤን ማይነስ 1 ታይም ኤን ማይነስ 2 ታይም እያለ እስከ ኤን ማይነስ 1 ይሄዳል ማለት ነው እሱ ከዛ ኤኤን ኤክስ ፓወር ኦፍ 1 ይቀራል እስከ ኤን ማይነስ 1 በምንሄድበት ጊዜ ያ ምን ይሆናል ይሄኛው ፓርት ኤን ፋክተሪያል ከማለት ጋር እኩል ነው ኤን ፋክተሪያል ማለት ኤን ታይም ኤን ማይነስ 1 ታይም እያለ ስለሚቀጥል ኤፍ ኦፍ ኤን ቦታ ላይ ሲደርስ ኤን ፋክተሪያል ታይም ኤኤን ይሆናል እና ከዛ ከበለጠ ወይንም ደሪቬሽኑ ኤን ፕላስ 1 ከሆነ ያ ማለት ከኤኑ ከዲግሪው ሲበልጥ እዚህ ጋር የመጣው ኮንስታንት ነምበር ነው ያን ኮንስታንት ነምበር ደሪቬት ስናደርግ 0 ነው የሚሰጠን ስለዚህ የደሪቬሽኑ ቁጥር ከፖሊኖሚያሉ ዲግሪ ከበለጠ 0 ነው የሚመጣው ያ ቁጥር